ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ተመልካቾቻችን ውይይታችን እንደቀጠለ ነው። እሺ፣ አመሰግናለሁ። አጠቃላይ ሀሳቡን ስመለከተው አፈና አለ፣ ጭቆና አለ፣ አሁንም እንቅስቃሴ ብዙ የለም የሚል ነገር ነው ያነሳውን፣ ዝግ ነው የሚለውን የተነሳው። እስቲ አቶ መብራቱ እንደ ባይቶናነቱ ቅድም ሲነሳ የነበረ አንዳንድ ቅሬታዎች አሉ። ማለት ለባይቶና ደሴት የሆነች ትግራይን እኛ እናቅም የሚል ነገር ተነስተዋል። እኛ ስንንቀሳቀስ ከፍተኛ የሆነ እክል ይገጥመናል። ስለዚህ እንደ አጠቃላይ ልንል የምንችለው ችግር አለ ነው። እነሱ የለም የሚሉት አናውቅም ምክንያቱን የሚል ነገር ተነሳ። ይሄኛውን ነገር ላይ ምን አስተያየት አሉት? ሁለተኛ ነገር እግረ መንገድ እንዲያክሉበት ግን አንድ ነገር ላንሳ። አሁን አንዳንድ ምን አይነት ነገሮችን እሰማለሁ እንዲህ ዝም ብዬ መረጃ ስፈልግ ለዚሁ ተዘጋጅ። አንድ ያየሁት ነገር ምንድን ነው፣ ለምሳሌ ከምርጫ ቦርድ ፈቃድ አግኝተው የምርጫ ቦርድ ውክልና ኖሯ ማለት እንዲንቀሳቀሱ ምርጫ ቦርድ ፈቅዶ ትግራይ ውስጥ ለመንቀሳቀስ በሚሞክሩበት ጊዜ ልዩ ኃይሉ ይከለክላል። ያ ልዩ ኃይሉ ሲከለክል ወደ ላይ እየተካሄደ ሁሉ በስልጣን እርከን ሲጠየቅ አይ ምርጫ ቦርድ ከፈቀደላችሁ መንቀሳቀስ ትችላላችሁ ይባላል። ወደ መሬት ግን ሲመጣ ልዩ ኃይሉ እሺ ብሎ አይፈቅድም የሚል አይነት ነገሮችን ሰምቻለሁ። ይሄ ምን ያህል እውነት ነው? አመሰግናለሁ። ቅድም ከተነሱት የተወሰኑ ከዋናው ርዕስ ጋር የተያዙ የተወሰኑ የተነሱ ሀሳቦች ላይ ትንሽ አስተያየት ልስጥና እውን የትግራይ ሕዝብ የተከዳ ሕዝብ ነው የሚለው ላይ አንድ በተደጋጋሚ የሚነሳ እስካሁን ድረስ ያልጠራ ሀሳብ አለ። ምንድን ነው? እርስ በራሳቸው ሁለት ክላሽ የሚያደርጉ ሀሳቦች አሉ። በአንድ በኩል የትግራይ ሕዝብ ጀግና እንደሆነ ለ17 ዓመት ታግሎ ያን ያክል ፋሽስት ስርዓት የገረሰሰበትን ታሪክ ስናወሳ፣ በሌላ በኩል ደግሞ አሁን ያለው የትግራይ ህዝብ ህወሓት ጨቋኝ ሆኖ እያለ ወይም ደግሞ አምባገነን ሆኖ እያለ እሱን መቋቋም ወይም ደግሞ እሱን ማውረድ ያቃተው አድርገህ የሆነ ልፍስፍስ ህዝብ አድርገህ ማሰቡ ራሱ ንቀት ይመስለኛል። ህወሓት ከእያንዳንዱ ቤት ደም የተዋጣለት ድርጅት ነው። የ17 ዓመቱ ትግል ካለፈው በኋላ ባሉት ጊዜያት የተሰሩ ስራዎች የትግራይ ህዝብ ፍላጎት፣ አላማ፣ ራዕይ ባሳካ መልኩ ሄደዋል ወይ የሚለው ሌላ ጥያቄ እንሄዳለን። ቢያንስ ግን በ17 ዓመቱ የትግል ሂደት ውስጥ ህወሓት ከእያንዳንዱ ቤተሰብ በተዋጣ የህይወት ወይም ግንብ ነው የተሰራችው። ስለዚህ የእያንዳንዱ ቤተሰብ አሻራ አላት ይቺ ድርጅት። ስታወርዳትም ከህወሓት የተሻለ ሀሳብ፣ የተሻለ አማራጭ፣ የተሻለ መንገድ የሚያሳይ ድርጅት ሲመጣ የትግራይ ህዝብ ራሱ ያቆማት ድርጅት ለማውረድ ሰከንድ ማይፈጅበትም። ራሱ የሰራት ድርጅት ናት። ስለዚህ አንዳንድ የተልፈሰፈሰ ህዝብ አድርገህ ወይም ደግሞ በቃ ነጻ የሚያወጣው ኃይል የሚፈልግ አድርጎ ማሰቡ ንቀት ነው። ራሳችንን ማየት አለብን፣ እንደ ተቃዋሚዎቹም ማሰብ ካለብን። ተመሳሳይ የተቃውሞ ስልት ነው የምንከተለው። ህወሓት የሰራውን መውቀስ፣ ህወሓት የሰራውን መተቸት እንጂ ይሄ ቢሆን ኖሮ እንዲህ የተሻለ ነገር ይሆን ነበረ የሚል አማራጭ መንገድ ተከትለን ህዝቡን የማሳመን ስራ እየሰራን አይደለም። አሁን የተነሳው ባይቶና የህወሓት ተቀጥያ ነው ምናምን የሚለው ነገር፣ እኛ ደሴት የሆነች ትግራይ የለችንም። ደሴታችን ህዝባችን ነው። የሆነ አካል ጠልቶን ህወሓት እንዳይለን ብለን ወይም ህወሓት እንዳትጠላም ብለን የምንጠጋት ወይም ደግሞ የሆነ አካል ህወሓት እንዳይለን ብለን የሆነ ቦታ ላይ የምንጠጋ አይደለን። ትልቁ ታርጌታችን የህዝባችን ስነ ልቦና፣ የህዝባችን ጥቅም፣ የህዝባችን ደህንነትና ክብር በሚያስከብር መልኩ እስከ ተጓዝን ድረስ ሰፊው ህዝብ አቅፎ ይዘናል። ህወሓት ስለጠላችን የትም አደርስም። መሞት ይኖራል፣ መገረፍ ይኖራል፣ መሰቃየት ይኖራል። ይሄ አምነንበት ነው የምንሄደው። እንግዲህ ማህበረሰባችንም ስልጣን ላይ ያለው ድርጅትም የዲሞክራሲ ልምምዱ ገና ነው ብለን እናምናለን። እሱ ቅድም እንደተነገረው አዎ ክፍተቶች አሉ፣ ማአት ክፍተት። ያ ግን የእኛ የትግል ስልት ህዝባችን በሚጠቅም መልኩ ሆነን እስከተገኘን ድረስ እኛን ይገታናል ብለን አናስብም። ስለዚህ እየገፋን ያለው ህወሓት ሳይሆን በትልቁ ከህዝባችን ስነ ልቦና ጋር ተቃራኒ የሆኑ መንገዶች ነው የምንጠቀመው። ብዙ ጊዜ አንዳንዴ ህዝቡ ለምንድን ነው ህወሓት በምታነሳው ሀሳብ ላይ የሚሽከረከረው ለሚለው ነገር ራሱ ቅድም ካልኩት ጋር መሄድ ነው። ህዝቡ የሰራት ድርጅት እንከኗ የት ጋር እንዳለ፣ እንዴት አድርጎ መልሶ መሬት ላይ ማውረድ እንደሚችል ያውቃል። እኛ ከዚህ ስንገፋው ወይም ደግሞ ከሚገፉ
ስጋት ከመሆኑ ኃይሎች ጋር سنሰለፍ ግን የግድ ነው የተሻለ ምስጢሯን የሚያቃት ብልቷን የሚያቃት እንዴት እንደሰራት የሚያቃት ድርጅቱ የትናንትና ኤክስፒሪንስዋን ማለት ስለዚህ ምናልባት እንዲህ ማለት ይቻላል ህዋሃትን የሰራው ህዝብ ስላልኮሰኮሰው ነው ዝም ብሎ ችሎት ያለው ማለት በሰላም አብረው ይኖሩ እየቀጠሉ ያሉት የሚል ሐሳብ ነው እኔ የገባኝ እንደዚህ ከሆነ እንደ ተቃዋሚ ፓርቲ እናንተ መንቀሳቀስ ለምን አስፈልጋችሁ የሚል ጥያቄ ቢነሳ ነው ስላልኮሰኮሰው ሳይሆን አንድ ከሷ የተሻለ ሐሳብ ይዞ የሚመጣ ተቃዋሚ የለም ሁለተኛ ህዝባችን እንደ ህዝብ ብዙ ስጋቶች አሉት ትግራይ ውስጥ ካለው ስጋት በበለጠ ከውጪ መጣሁብ የሚለው ኃይል አለ በግልጽ የሚሆን ነገር ነው ህዋ ስላለች አይደለም በግልጽ ራሱ ይፋ አድርጎ መጣሁብ አንቀሃለሁ ገጨብታለሁ ይያለው ያለው ኃይል አለ ስለዚህ የተሻለ ነገር ስካላየ ድረስ ህዋትን ጥሎ ይሆን ክፍት በር የሚተውበት ምንም ምክንያት የለው ስለዚህ ራሳችን ብናይ ስለዚህ ህዋት ነው ባይቶና ነው የቆም ህዋት የቆመችው የትግራይ ህዝብ ውስጥ ነው ባይቶና የቆመው የትግራይ ህዝብ ውስጥ ነው የትግራይ ህዝብ የሚፈልገውን የተሻለ የሚለውን ሐሳብ ይመርጣል ሌሎቻችንም እንደዚሁ ማለት ኦኬ ምናልባት ቅድም ያነሳውት የልዩ ኃይሉ ላይ ይከለክላል የሚል የሰማውት አንድ መረጃ አለ ምናልባት እሱን ስተት ነው ብዬ ልለፍ እንግዲህ እስካሁን ድረስ ባለው አካሄድ በተለይ ቀደም ባሉት ጊዜያቶች ብዙ ጥያቄዎች እነሱ ነበር አሁን በቅርብ ጊዜ እየተነሱ ያሉት ነገሮች ግን ብዙ መረጃዎች የሉንም ምክንያቱም ራሳቸው ፓርቲዎቹ ናቸው የሚናገሩት ሄደው ደግሞ ከላይ እስከ ተፈቀደላቸው ከታች ያለው አካል ጫና ማይፈጥ አሁን ከሌላው ጊዜ በተሻለ መልኩ አሁን እኛም እየተንቀሳቀስን ነው ሌሎች አካላትም ኢቭን የክልላዊ መንግስት ራስኩ ሄደው ፓርቲዎቹ ስሩ ከተባሉ መሻሻል አለ ከቀደመው ጊዜ የተሻለ ያካሄድ መሻሻሎች አሉ በሚል መውሰድ እንችላለን። አመሰግናለሁ በጣም ምናልባት በኋላ ላይ እርሶ ጋር አስደርስ የትግራይ ህዝብ ውጫዊ ጠላት አለ ወይ የሚለውን ነገር በደንብ አርገን እናነሳዋለን። የተነሳው ላይ አሰብስቱ እሺ እንግዲህ እኔ የትግራይ ህዝብ በአሁን ሰዓት የተቸገረ ህዝብ አይደለም የተከዳ ህዝብ አይደለም የሚለውን ነገር እኔ አውቶማቲካሊ አልቀበለው። የትግራይ ህዝብ ተከዳ ስንልኮ የትግራይ ህዝብ የተታገለበትን አላማ ግብ ካደረሰ በኋላ አላማው ሳይሳካለት የሚፈልገውን ነገር አላገኘም ይያል ነው እንጂ የትግራይ ህዝብ እኔ አላቀህም ብሎ ከድቶታል ይያል አይደለም። ስለዚህ የትግራይ ህዝብ የሚፈልገውን ነገር እስካላገኘ ድረስ መስዋዕት የከፈለበትን ልማት ዲሞክራሲ ፍለጋ ነው መሰለኝ መስዋዕት የተከፈለው እንጂኮ ተራ የጌም ጨዋታ አይደለምኩ። ስለዚህ የህዝብ ይሄን የፈልገውን ነገር አላገኘም ነው ይያልን ያለነው እንጂ እኔ አላቀህም በጭራሽ አንተ የኔ አይደለህም ተብሏል ይያልን አይደለም። አዎ የኔንህማ ያለው ነው ህዋት የኔንህ ነው እኮ የሚለው በየቀኑ የቱ ጋ ነው የኔንህ ማለት ምን ማለት ነው? አንድ የቤት ሰመር የሆነ አባት እኮ ለልጆቹ የሚያስፈልገውን ነገር ማድረግ ነው እንጂ ግዴታው አባት ነኝ ማለት እኮ ግዴታ አይደለም። አባት ነኝ ማለት እኮ ትርጉም የለው ማንንም ሰው አባት ሊሆን ይችላል በጉዲፈቻ ላድርግ ይችላል ወኔ ታርጌቱና ዋናው ቁም ነገር ግን ለኔ የሚያስፈልገኝን ነገር እንዳባት ሲያደርግልኝ ነው። ስለዚህ ተከዳ ይያልን ያለነው የሚፈልገውን ነገር አላገኘም ይያልን ነው። በጣም የሚገርመው ነገር እጅ የጎደለ እግር የጎደለው በጣም አካለ ጎደለ የሆኑትን አብሯቸው ሲታገሉ የነበሩት አብሯቸው እሳት ላይ ሲዘሉ የነበሩት አጠገባቸው ነው ያሉ ጓደኞቻቸው እኮ አጠገባቸው ነው ያሉት በአሁን ሰዓት የሚበሉትን አጥተው እነሱ ዊስኪ እየጠጡኩ ነው የሚሉት። አልተከዳም የትግራይ ህዝብ ማለት ምን ማለት ነው? የግዴ የትግራይ ህዝብ ከትግራይ ጠቅልሎ መውጣት አለበት? የትግራይ ህዝብ መከዳቱ የሚያረጋግጥ እኮ ከትግራይ ክልል ውጭ ምን ያህል የትግራይ ህዝብ ተወላጅ አለ? በስደት ነው በስደት ነው ማለት ለስራ ፍለጋ ይወጣ ይሄ ነው እኮ መከዳት። እኔ እንደ ሰው እንደ ዜጋ ዝም ብለህ ስታስብ እንደ አንድ የትግራይ ተወላጅ እንኳን ዝም ብዬ ሳስብ ማንኛውም ኢትዮጵያዊ ትግራይን ሄዶ ማየት ይችላል ምንድነው የተሰራው ነው? ከመቀሌ ኩይሃ 10 ምናምን ኪሎ ሜትር አንዶም አይሞላም። ኩይሃ ላይ የሚመረተውን ሃይላንድ እኮ መቀሌ ላይ 15 ብር ይሸጣል አንድ ሊትር ሃይላንድ። ከቦቀጅ የመጣውን ሃይላንድ ስንት ነው የሚሸጠው አዲስ አበባ? ይሄ አይደል እንዴ መከዳት? አንተ ለነጻነት ተብለህ ተታግለህ ነጻ ወጣሃለሁ ብለህው ተታግለህለት ለራስህን በራስህ ጥቅም እዚህ ጋር ፋብሪካ እየከፈትክ
ملسة هزب يمي بلاون نقر يك أما منور مالت كذي بلاي مكدات من مالتنا سلازي يتقرى هزب تكر توال يمي لون نقر مياكرا كر نقر ماي مسلنجم النسون ديتن دايوش تعلاك منجي يهم مياكرا كر نقر عرلم فلتن يا يتقرى هزب يوجد ألات هاللو كسكسو تايد اللم يتقرى هزب تمجد تطنو ينوري هاللو باي مچو نورو هو هاتن ياسور دال يمي لو የትግራይ ህዝብ ትላንት ሳይመቸው ነው እንደዚህ አሪም የሚመቸው አንድ አባባል አለ የምትወደውን ስታጣ ያገኘውን ውደድ የሚባል አባባል አለ የሚፈልገውን ነገር ማድረግ ካልቻለኮ ያገኘውን ነገር ይወዳል በግድ ዛሬ ትግራይ ውስጥ ቀድም እንደተባለው ህዋሃትን የጠራው ሰልፍ ካልሆነ በስተቀር የትግራይ ህዝብ መቸ ነው ሰልፍ ፈልጎ ወጥቶ የሚያገው ማሳያ ምሳሌኮ ማድረግ ይቻላል እኮ አይደል በኢትዮጵያ ደረጃ የጽዳት ቀን ታውጆኮ ጽዳት ሊያጸዱ የወጡ ሰዎችኮ ታዘረዋሉ ምን ማለት ነው ይሄ የሚጸዳው የማን ከተማ ነው? ቀድም እንደተባለው አረንጓዴ ቢጫ ባንዲራኮ አይወጣም ተብሎ ተከልክሏል በድጋሜ መድገም እንዳይሆን። ስለዚህ የትግራይ ህዝብ አልተከዳም የሚለውን ነገር አያግባባም። የትግራይ ህዝብም ስለኮሰኮስ ስላልኮሰኮሰው ነው የሚለውን አያግባባም። የሚፈልገውን ነገር እንደፈረስ ተለጉሞ የትግራይ ህዝብ መሄድ የሚችለው አሁን ሰዓት ወደ ኋላ ብቻ ነው። ምክንያቱም ሎጓም የተያዘ ፈረስ መሄድ የሚችለው በጣም ከአቅም በላይ ስለሚቆጣጠረው መሄድ የሚችለው ወደ ኋላ ነው። ስለዚህ የትግራይ ህዝብ ማለት ያ ነው። እኛ ተቃዋሚ ፓርቲዎች የተሻለ አቅም ስለሌለን ነው። መቼ ነው እኛ ሐሳባችን ለመግለጥ መቼ ጊዜ አግኝተን ነው? እኛ እኮ ቀድም እየተናገርን ነው። እኛ እኮ መቀሌ ነበርና እንዴ? የምንወጣበትን ሆቴል ያዝነውን አልጋ ሆቴል እኮ ተው ሰውየውን ያፋጠጡት አልጋ ያከራየን ሰውየ ወዲያውን መጥቶ ስም ዝርዝራችሁና መታወቂያችሁ ስጣለን ስንጠይቀው መጥተው ያስቸገሩኝ ነው የፈለጋችሁን ታደርጋላችሁ እንጂ አላስወጣችሁም ብለዋቸው ነው እዚያ ቆይ ነው ከሆቴሉ ላይ ከኛ ጋር እኛ መቀሌ ቆይተን ከመቀሌ እስክንወጣ ድረስ አብሮን የሚያድሩ የፖሊስ መኪናዎች ሁለት ቁጥር ታርጋ ያላቸው መኪናዎች ነበሩ ስንወጣ ይወጣሉ ከተማው ውስጥ በሚገርም ሁኔታ ልክ ጌም የሚጫወት ይመስላሉ ተከትለውን ይመጣሉ እንዲስንታጠፍ ነው ምንውለው ከተማ ውስጥ ይሄ ማለት ምን ማለት ነው እኛ የሄድነው ቲም ለየአንዱ ከተማ ሄደን ስንበተን ሁላችንም ላይ የሚከተለን ሰው አለ ቁጭ ስንል ቁጭ የሚሉ ሰዎች አሉ አንዳንድ ጊዜ እንደውም ለምንድን ነው ቀርቦ ማያናግሩን ከሚከተሉን ለምን ቀርቦ ያናግሩንም ያልንበት ጊዜ ሁሉ ነበር ይሄ ማለት እኔ ቦምቢጃ ለሄድኩም ምንም ይያል ሄድኩም ይሄ ሄድኩት ሐሳብ ነው ይሄ ሄድኩትን ሐሳብ መቀበል የነበረበት ህዋት ነው እኛ መጀመሪያው ነው ደብዳቤ ይዘን ስንሄድ ዶክተር ገብረጽዮን ጋር ገብተናልኩ እንኳን እናንተ አይደለም ኢዜማ እንኳን ሰብሰባ ሊያደርጉ ጠይቀውን ፈቅደንላቸዋል ነው ያሉን ዶክተር ገብረጽዮን ውጪ ስንወጣ ግን እኛ የክልል ፍቃድ ከሌላችሁ የምርጫ ቦርድ ፍቃድ አያስፈልግም ከክልል ዶክተር ገብረጽዮን ካልፈረመ ይያሉ ምንም መንቀሳቀሻ ነው ያጣነው እኛ ኢትዮጵያውያን በዛ ላይ ምን እናገራው ትግርኛ ነው ስለዚህ እኔ የኔ መበደል እንደ ትግሬ ወይም ደግሞ እንደ ትግራይ ተወላጅ ካልተወሰደ ምንድነው ታዲያ የትኛው ነው ተከዳ ማለት እሺ አመሰግናለሁ እሺ የተነሳው ላይ ሐሳብ መስጠት ይችላሉ እንትን ግን እንዲጨምሩ የዚህ አሁን እንደ ፖለቲካ ፓርቲ ህወሓት ለትግራይ ህዝብ ያልሰጠው ምን የተለየ ነገር ያንዳንዳችሁ ይዛችሁ መጣችኋል ይሄን ማክላችሁ ጨምሮ ለሁላችሁ ምን ያሳስባል መልካም መጀመሪያ ተወሰነ አስተያየት ልስጥ በተነሱ እንትኖች አንደኛ ይሄ ባይቶና ከህወሓት ከባይቶና ይሄ የተለመደ ካልቸር ነው በኢትዮጵያ ውስጥ ይሄ ስም ለጣጣፍ ከዛ ውጪም ማሰብ ስላልተቻለ ነው ስለዚህ እኛ ባይቶና ነን ህወሓት አይደለንም ህወሓት ከህወሓት የተሻለ አማራጭ ሐሳብ አለን ብለን እናምናለን ምክንያቱም ከልማታው መንግስት ምን ወስደው አስተሳሰብ አለ ህዝባችን ከደነት ለማውጣት ከሶሻል ዲሞክራሲ ማህበራዊ ፍትህ ለማንገስ ምን ወስደው ሐሳብ አለ እንዲሁም ከነጻ ሚዲያዎችንና መንግስትና ፓርቲ በመለየት በሚለው ከሊበራል ዲሞክራሲ ምን ወስደው አለ በዋናነት ግን ይሄ ባይታው ያስተሳሰብ ዘቤታው አስተሳሰብ እምንለው የተሰነደ ዶክመንት አለ አንድ ስለዚህ ከውጭ ዓለም ምን ወስዳቸው ልምዶች አሉ ሁለተኛ አንድ ብለን አሁን ለምሳሌ አብዮታዊ ዲሞክራሲ የሚል እኛ እንቀበል እሱ ያው ዲሞክራሲ እሱ ራሱ አብዮታዊ ዲሞክራሲ ከላይ ወደ ታች የሚወርድ
በተርናፍ የሚሄድ ስለሆነ ዲሞክራሲም ሊያመጣም ስለማይችል በአለም ይህንን የሚባል ተሞክሮ ስለሌለው እኛ ግን የተሻለውን የምንለው ይዘን ቀርበናል። ስለዚህ እሱን በዋናነት ህዝባችን እየወረድን የማሳመን የማደራጀት ስራ እንሰራለን ጀምረነዋል። ሁለተኛ የት ሄዳችሁ ነው የሚባለው? እንዴ እኔ እኮ ተወሰነ አመት ነው ዚያደውት እንጂ የትግራይ ልጅ ነኝ፣ ተወልጄ ያደኩት እዛ ነው። አሁን ስንሄድም እኛ ለሌሎች ፓርቲዎች እያሳወቅን አይደለም እንሄደው፣ ተንቀሳቅሰናል። የተወለድኩበት ቦታ ሄጃለሁ፣ እስከ ታች ሄደናል። አሁንም አባላቶቻችን ደግሞ እዚህ ያለን ብቻ አይደለንም፣ አባላቶቻችንም እዛ አሉ፣ እየሰሩ ነው። በየዩኒቨርሲቲዎችም ተወካዮች አሉ። በአንድ ዩኒቨርሲቲ ከሀያ በላይ የተደራጁ ሰዎች አሉ የሚንቀሳቀሱ በባይቶና። ስለዚህ እኛ መስራት ያለብን ነገር እየሰራን ነው። ኦፍኮርስ ማንም ሰው እንዲነካ እንዲገፋ አንፈልግም። ለዲሞክራሲ ለምንታገል እነሱም ቢሆን ችግር እንዲደርሳቸው አንፈልግም። ሀሳባቸው በነጻ ገበያ አቅርበው ህዝቡን አንፈልግም እንዲል ነው የምንፈልገው። ነገር ግን እኛ አልተነካንም። ስለዚህ ካልተነካን ተነካን ብለን ደግሞ አናወራ። አንድ ይህንን ነው ያ ስንል በእነሱ ሀሳብ ገብተን አይደለም እያወራን ያለ ነው። ባይቶና ይዞት የቀረበ ሀሳብ በህዝቡ ድጋፍ አለው ወይ ከተባለ አዋለን፣ ህዝብ እየደገፈን ነው። ምክንያቱም እኛ በራሳችን መለኪያ እያየ ነው ስለሆነ ማንም ይደግፈን ማንም ህዝቡ እየሰማን ነው። መስራት ያለብን ነገር እየሰራን ነው። አንድ ሁለተኛ የትግራይ ህዝብ ጠላት አለው ወይ የሚባለው እንዲ አሰላልፋችን በደም ቆም ብለን እንየው እንጂ ከየት ወዴት ነው እየሄድን ያለ ነው። አንዳንዴ እኮ ራሳችን እንመርምር። አዎ አለው፣ የትግራይ ህዝብ በጣም ጠላት አለው። ምክንያቱም አሁን የመገንጠል ስሜት በሀገሪቱ በክልሉ ተፈጥሮ ያለው የውጭ ኃይል በሚሄድበት መንገድ ነው። እንዴ የትግራይ አንድ አመት ሙሉ መንገድ ተዘግቶ ጠላት የለውም ልንለው? አንድ አመት ሙሉ? ለዛም እኮ የትግራይ ህዝብ ምግብ በልቶ እንዳያደር ተብሎ መንገድ የሚዘጋ ኃይል መንገድ ኢንቴንሽን እኮ መንገድ የመዝጋቱ ህዝቡን በረሃብ ይሞታል ብሎ ለሚያስብ ኃይል ከጎናችን አሰልፈን እንዴት ጠላት የለውም ልንል እንችላለን? ህዝቡ እኮ ይታዘበናል። ይህንን ነገር ኮምፕሊትሊ ሮንግ ነው። በጣም ጠላት አለው። እንዲህ በመንግስት ሚዲያ የሚመራ እኮ ነው ትግርኛ ተነጋሪዎች ብቻ ግራፊዎች እንደነበሩ ተደርጎ የተነገረው አዋጅ የታወጀው የትግራይ ህዝብ ጠላት አለው። አዎ አለው። ስለዚህ እኮ አንዳንዴ ማሰብ አለብን። የህዝቡ ስነ ልቦና እናውቀዋለን ወይ? የትግራይ ህዝብ የትግራይ ህዝብ የሚፈልገው ህወሓትን የሚረግምለት ህወሓትን የሚሰድብለት ወይ ህወሓትን የሚወቅስለት አይደለም። ከህወሓት የተሻለ ሀሳብ ይዞለት የሚመጣ ነው። ኦፍኮርስ አመቺ አይደለም። አዎ አይደለም። ሶስት ስልትህን መቀየር ነው፣ መንገድን መቀየር ነው። እኛ ያሰብነው ምንድን ነው? እኛ ከማንም ጋር እንጋጭም፣ የማንም ስም አናጠፋም። ስለዚህ የተሻለውን የምንለው ሀሳብ የህዝባችን ስነልቦና አጥንተን በዛ መንገድ እየሄድን ነው። ስለዚህ ይህንን ማየት አለብን በደንብ በደንብ። እኛ አሁን አረና ላይ ጥቃት አይደርስም፣ ታንድ ላይ ጥቃት አይደርስም ብለን አይደለም እየተከራከርን ያለ ነው። ባይቶና ግን አሁን እየተንቀሳቀስን ነው። ይህንን በመንቀሳቀሳችን እየሰራን ነው። ነገ የሚመጣ ሌላ ጉዳይ ነው። ቢመጣም ብለን አስቀምጠናል። እኛ የሆነ ችግር ቢመጣም እንዴት ማለፍ እንዳለብን፣ እንዴት ቶሎሬት ማድረግ እንዳለብን፣ ከመለቃቀስ ወጥተን ዋጋ መክፈል ካለብን ዋጋ እየከፈልን አማራጭ ሀሳቦችን እያቀረብን መሄድ አለብን ብለናል። ይህ እንዲህ እንዳለ ሆኖ ኢህአዴግ በሁለት ከአዲሱ ለውጥ ተብሎ ከመጣ በኋላ ኢህአዴግ ጠቅላይ ሚኒስትሩ ቲም ለዩ የለውጥ አካልና ማለት ቲም ብሎ የእነንትና የእነንትና አሉ። የአሸናፊና ተሸናፊ ቅርጽ ያዘ። የአሸናፊና ተሸናፊ የስነ ልቦና የሞራል በእርግጥ ጠንካራ የሆነ ማህበረሰብ ነው ያለን እኛ። ምንም ቢፈጠር ያ ነገር ወደ ህብረተሰባችን ሲዘመት ነበረ። ትግራይን ከዛም ተነስቶ እኮ ነው መንገድ ሲዘጋም ፌዴራል መንግስት ማለት እኮ ክልሎች ድልድይ ሆኖ የሚያገናኝ አካል ነው። ነገር ግን ይህንን ነገር ፌዴራል መንግስትም ሲያደርገው አልነበረም፣ ሲያቆመው አልነበረም። በጣም በጣም በርካታ መጥፎ የሆኑ ስራዎችን በትግራይ ህዝብ ሲሰሩ ነበሩ። ትግራይን እንጨብጣታለን ብሎ በሚዲያ ላይ ቀርቦ የተወሰደ እርምጃ የለም። መጨረሻ ላይ የመጣ አሁን ምን እንደሆነ አይተነዋል። እስከ ጀኔራሎችም ቅንጸላ ነው የተደረሰው፣ እስከ ትልልቅ ነገሮች ነው የተሰራው። ስለዚህ የትግራይ ህዝብ ጠላት የለውም ጠላቱ ምናምን ነው ካልን አሁንም ቢሆን የህዝባችን ስነ ልቦናም ሪሊው መሬት ላይ ያለው ሀቅን አላወቅነውም እስቲል ለህወሓት ብቻ ነው እየጠላን ያለ ነው። ህወሓት እያሰብን ነው እየታገልን ያለ ነው ማለት ነው። አመሰግናለሁ አቶ መኮንን። እስቲ እንግዲህ ማለት ያው አሁን እየተወያየን ያለ ነው የትግራይ የተቃዋሚ ፓርቲዎች ናችሁ እናንተ። አሁን አቶ ክንፈ ደግሞ እንዳነሱት ችግር የለም ማለት አይደለም፣ የስልት ጉዳይ ነው የሚል ነገር አንስተዋል። ለምሳሌ ሌላው ፓርቲ እየተቀጠቀጠ ወይም መንገድ እየተዘጋበት ከሆነ ስልቱ ነው እንደዛ እያደረገ ያለው እንጂ ያለው ቁመና አይደለም የሚል ነው። እዚህ ላይ ሀሳብ ይስጡኝ እስቲ።
ምን ስልት ስትል እኔ ምን እንደሆነ ሊገባኝ አይችልም። የትኛው ነው ስልቱ የሚባለው? ይሄ መንግስት በምን አይነት ቀረው ነው የሚባለው ያለ? አሁን ክንፈ በጣም በወሎ መንገድ መዘጋቱ አምሮ ሲተች ሲናደድ ይታያል። የአጋሜ ህዝብ ግን መሬቱ በሙሉ ተፈናቅሎ በግሬደር እየተጠረገ ሲያለቅስ ግን አንድ ጽሑፍ አልወጣም። ኩያ በጠቅላላ ሁሉ ወጣቶች ከቤታቸው ገበሬዎች ምንድነው ያሉት? እንደርታት መቀሌ እየሰፋች ስለሄደች የምናርሰውን መሬት ስለምትበላ ያለች ያ መሬት ወይም የተወሰነ ይከፈለን አለበለዚያ ፓርቲው እየወሰደ እየነገደበት ነው። ይከፈለን የመሬታችን እኛ መሬት ያጣን ይሄድን። ይሄ ዲሞክራሲያዊ ጥያቄ ነው። ይሄንን መፍታት ሲገባ ባንዳዎች ነው የተባሉት። ይሄንን መፍታት ሲገባ ለሊት እየሄዱ ያንዳንዱ ያነቁ ነው የወሰዷቸው። በዛ ላይ ደግሞ በዛ አካባቢ ደግሞ ከተማና ጸዳልን ብለው የወጡት ወጣቶች ደግሞ በሙሉ ተደብድበው ሆስፒታል ገብተው ስንት ነው ወጥ። እዛን ጊዜ የትግራይ ህዝብ ሲያለቅስ፣ የእንደርታ ህዝብ ሲያለቅስ አንዲት ጽሑፍ የማታቀርብ ከሆነ ያለ ሚዛን እንዴት ነው? እኛ የወሎ ህዝብ በወሎ መንገድ ቢዘጋ በሙሉ የወሎ ህዝብ መንገድ ዘጋ ብለን አናምን። በሙሉ የወሎ ህዝብ ደግሞ ጠላታችን ነው ብለን አናምን። ጥቂት የጥቅምና ወራ ወላዎች ተሰብስበው መንገድ ሊዘጉ ይችላሉ። ይህንን መቆጣጠር ይገባዋል ያዛ ያለው ስርዓት የስ ኢህአደግ ብለዋል። እኛ ኢህአደግ በጠቅላላ እኮ ነው የምንቃወመው። ኢህአደግ ራሱ ምንድን ነው የሚባለው? ለመምራት ስላልቻለ እኮ ነው ሁሉ ነገር የመጣው። ይሄ ለውጥ የመጣው እኮ ኢህአደግ ለመምራት ስላልቻለ ነው። አሁንም የኢህአደግ አባሎች ህወሓት ብለው ኢዴፓ ብላቸው ማነው ኦዴፓ ሁሉም ኢህአደጎች ናቸው። ኢህአደግ ላጠፋ ሁሉም ተጠያቂዎች ናቸው። ቲፒኤልኤፍ እንዳይነካ እንደ ቁስል እንዳይነካ ወይም ነገረኛ ይህንን ትክክል መደረግ አለበት፣ መተዳደር አለበት። ህዝብ ለምንድን ነው የሚያለቅሰው? አሁን እኮ ታውቃል፣ እኔ በትግል ጊዜ በነበርኩበት ጊዜ የነበረ የመሬት መከፋፈል ወጣት የ45 ዓመት ወጣት የትግራይ መሬት የለውም፣ አልተከፋፈልም። ይሄ ጥያቄ በሙሉ አውራጃ ያለ ጥያቄ ነው፣ በትግራይ ህዝብ ያለ ጥያቄ ነው፣ መመለስ አለበት። ወይም ደግሞ አገሪቷ ወደ ኢንዱስትሪ ቀይሮ በመሬት የሚጠቀም በፋብሪካ እንዲጠቀም ማድረግ አለበት ይሄ መንግስት። አለበለዚህ አሁን ምን እያደረገ ነው? በዚህ መሬት ይሰጣችኋል ብሎ ይመዘግባል። ማአት ነው በቃ። ከዚህም ሄደው የተመዘግባሉ። ግን ለ25 ዓመት ለ15 ዓመት ቦታ የነበሩበት ቦታ ግን በሙሉ እያስለቀሰ በግሬደር እየጠረገ እነሱን እያስለቀቀ ነው። ለማን ነው? አሁን መሬት ብለው ለሚጠይቁት ለመስጠት አንዱን አስለቀሰ አንዱ እንደገና ለማስደሰት ዝም ብሎ ይሄ ነው ልትለው ማትችል። አንድ ሰው ነቅለ አንድ ሰው መትከል ምን ይባላል? አሁን እንደዚህ አይነት ነው የሚካሄድ ያለ። ስለዚህ እዚህ ላይ ዲሞክራሲ ተነካ፣ ህዝብ ተሰቃየ ብለ የማት ነገር ከሆነ የማት ጽፍ ከሆነ ምንድን ነው የሚባለው? ልክ ነው። ማን ነው ዶክተር ደብረጽዮን ብዙ ጥሩ ነገር የሚሰራቸው አሉ። ግን እኛ ወረቀት ይዘን ስንሄድ ይሄ እኮ ምርጫ ቦርድ ጉዳይ ነው፣ ወረቀት ተሰጥቷችኋል፣ እኛ ማውቀናል፣ ስለዚህ ማንም የሚነካቸው የለም ሄዱ ነው የተባለ። ታንኪ ብለን ከወጣን በኋላ ግን ልዩ ኃይል የሚባለው ያስርሃል፣ እኛ ፌዴራል የሚባል ነገር አናውቅም ይልሃል። ምን ታደርጋለህ? ይህንን እንደዚህ ብለህ ስትናገር ነገር ቆሽቋሽ ነህ። እኛ በጥላቻ አንሄድም፣ እኛ አንጣላም። ወይ እርቅ ማድረግ ነው ወይም ደግሞ እውነቱን መናገር ነው። ይሄ ነው የምንለው ያለን እኛ። እና ይሄ ይሄ አብዮታዊ ዲሞክራሲ ይቃወማለሁ ብሏል። አብዮታዊ ዲሞክራሲ እኮ ነው የሁሉ ነገር፣ በዛ አላማ ነው እኮ እሱ ነው እኮ ያለው። ይሄ አብዮታዊ ዲሞክራሲ እኮ ነው፣ በዛ የሚመራ እኮ ነው። ቲፒኤልኤፍ ምንድን ነው የሚለው? የህወሓት መንገድ ከህወሓት መንገድ ውጭ ሁሉ የጥፋት መንገድ ነው ነው የሚለን። ከህወሓት መንገድ በስተቀር ሁሉ መንገድ የጥፋት መንገድ ነው ነው የሚለን። አለቀ። ህወሓት በተቃወምክ የጥፋት መንገድ ይዘሃል ተብለህ ትመታለህ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ካፍታ ቆይታ በኋላ ተመልሰን ተገናኝተናል ተመልካቾቻችን ውይይታችን እንደቀጠለ ነው። እሺ አመሰግናለሁ። እስቲ የተነሱት ላይ በመጠኑ ሐሳብ ይሰጡኛል ግን እንዲው ለትግራይ ህዝብ የሚጠቅም ሐሳብ አለኝ ከህዋት የተሻለ እኔ ሊያስመረጥ የሚችል የሚሉትን ሐሳብ እግረ መንገድ ያንሱ። ጥሩ መጀመሪያ ከዚህ የተነሳው ሐሳብ መልስ ልስጥበት። አንድ ምንድን ያለው ወዳጄ የትግራይ ህዝብ የውጭ ጠላት አለው የለው ማለት በዋናነት ግን የትግራይ ህዝብ ጠላት ሆኖ ያለ ህወሓት ነው። ህወሓት ደግሞ ትግራይ ውስጥ ነው ያለ ነው። ይሄንን ደግሞ ዝም ብዬ አይደለም አቶ ጌታቸው ረዳ እንዳሉት ስራ አስፈጻሚ ህወሓት ናቸው። የትግራይ ህዝብ ጠላት አንደኛ እኔ ጓደኞቼ እንዲያውም በህይወት ይረሉም ብለዋል ያለፉም ማለት የበ ፖለቲካ መራሪ ነበር። ከዚህ በላይ ከየት እናመጣለን ማስረጃ? ዋንኛ አንደኛ የትግራይ ህዝብ ጠላት ራሴ ነኝ ብለዋል። ታዲያ ከዚህ በላይ ከየት ፈልገን እናምጣ? ስለዚህ አንደኛ ጠላት ከቤትህ አቅፈህ የውጭ ጠላት ማጥቃት አይቻልም። ሊኖር ይችላል ምልክቶቹም አሉ። ቅድም እንዳለው መንገድ ተዘግቷል። ስለተዘጋ እኮ ነው ሰልፍ ይወጣ ነው። የትግራይ ህዝብ ብዙ ጥቃት ደርሶበታል። አዎ ስለደረሰበት ነው ብዙ ሰልፍ ይወጣ ነው። ተቃውሞ ያነሳ ነው የተገረፈ ነው እኮ ለዛ ነው። ሌላ የትግራይ ህዝብ እንደ ፈሪ አድርጎ ማሳየት ብሏል። አሁንም ከዛ ርዕስ አልወጣ አቶ ጌታቸው አረዳም ምን ያሉት የትግራይ ህዝብ አይደለም ለጀነራል ሊፈራ ለታንክ የማይፈራ የነበረ ህዝብ በአንድ ተራ የቀበሌ አስተዳደር እንዲፈራው አድርገናል። ቀና ብሎ እንዳይናገር አድርገናል። ከዚህ በላይ ከየት ነው ማውጣት ማስረጃው? የትግራይ ህዝብ ታፍኖ ነው ይያልን ያለ ነው እንጂ የትግራይ ህዝብ ፈሪ ነው አይደለም ይያልን ያለ ነው። ታፍኗል። በደርግ ጊዜም ኮይ ትግራይ ህዝብ አይደኛ ነበር ግን እየረገጠው ነበር ጨቋን መንግስት ለነበር ማለት አሁንም ጨቋን መንግስት አለን ይያልን ያለ። ስለዚህ ሌላ አማራጭ ለትግራይ ህዝብ የተሻለ አለ የምትለው የተሻለ ፖሊሲ ፕሮግራም አለን። በምርጫ ላይም በ2002 በ2007 ቀስቅሰናል። ፖሊሲያችን አስተዋውቀናል። ሙሉ በሙሉ ወርደን እንዳንሰራበት ተዘጋብን እንጂ ሊበራል ዲሞክራሲ ነው የምንከተለው። ሁሉም ፕሮግራሞች አሉን። አሁንም በሩ ይከፈትና የኛ ፕሮግራም ህዝቡ ነው የሚገመግመው፣ ህዝቡ ነው የሚመለከተው። ስልት ምናምን ስላልተመቸ አይደለም። በዲሞክራሲ ምንድን ነው? በዲሞክራሲ የዲሞክራሲ ምህዳር ይስፋ እያልንኩ ነው ያለነው። ተዘግቷል ነው ያለነው። ይከፈትና ችግር የለውም። ህዝቡ ይህንን ሀሳብ አይረባም ይበላል። ስለ መሬት ፖሊሲ አለ እናወርደዋለን። ስለ አስተዳደር አለ ሁሉም ይዘን እንወርዳለን። እና አሁን ያለው በህገ መንግስቱም ህገ መንግስቱ እንዳለ ተቀብለነዋል። መቀየር ያለበት አንቀጾች ካሉም ወደ ህዝብ አውርደን ህዝብ ራሱ ይቀይረዋል። ዲሞክራሲ ነው። ስለዚህ በሩ ይከፈት ነው። እጅግ በጣም አመሰግናለሁ። አቶ መብራቱ የተነሳው ላይ ሀሳብ ይስጡ። መጀመሪያ ከራሳችን ከባይቶና ምን የተለየ ሀሳብ ይዛችሁ መጣችኋል በተባለው መሰረት ቅድም ከተገለጸው ትንሽ ልጨምርበትና ባይቶና ቅድም እንደተባለው አይዲዮሎጂዎች ከውጭ በመቅዳት እና ዝም ብሎ ህዝብ ላይ በመጫን በተለይ ላለፉት 40 ዓመትና ከዛ አካባቢ ጊዜያቶች የተለመደው ነገር አያዋጣም። በትግራይ ህዝብ ወይም ደግሞ በትግራይ ነባራ ሁኔታ በኢትዮጵያም እንዲሁ ነባራ ሁኔታ ያሉን ችግሮች ያሉን ፍላጎቶች ያሉን ተስፋዎች በአንድ አይዲዮሎጂ የሚፈቱ አይደሉም። ይሆን አይዲዮሎጂ ይዘህ መጣ የኛውን አስፈጽማለሁ ብትል በአንድ አይዲዮሎጂ የሚፈታ ችግር አይደለም ያለን። ስለዚህ እንደ ባይቶና አይተን ያለው ነባራ ሁኔታ ያለው ችግር መሆን የሚችለው መፍትሄም አይተን ባይቶአዊ ወይም ደግሞ ነባር ዘቤታዊ የሆነ አስተሳሰብ ቅድም እንደተባለውም ከሌሎች ተመክሮ ይሆኑ ይችላሉ ለኛ ሀገር ሊጠቅሙ ይችላሉ ካለው ነባራ ሁኔታ ጋር ተጣጥመው ቢሄዱ የተሻለ ለውጥ ያመጣሉ ምንላቸው ተመክሮች ቀምረን የፖለቲካም የኢኮኖሚም የማህበራዊ መስተጋብርም ሞዴል አለን። እሱም በሂደት ይፋ እናደርጋለን ለህዝባችን። ቅድም የተነሱ የተወሰኑ ሀሳቦች ላይ ማስተያየት ልስጥ። በትግራይ የተለያየ አካባቢዎች ላይ የሚፈጠሩ የፍትህ መጓደል የዲሞክራሲ መጓደል ሲከሰቱ
ጽሁፍ አላወጣችሁም። እዚህ ላይ አንድ መታወቂያ ያለበት ነገር አለ። በተለመደው ትሬንድ እንሂድ ካልን ከተለመደው የፖለቲካ ትሬንድ አንወጣም። አሁንም ቅድም እንደተባለው ህዝባችን ምን ይፈልጋል? ከተማ ላይ ቁጭ ብለን ቡና እየጠጣን ማኪያቶ እየጠጣን ኬክ ይበላን እዛ ገጠር ውስጥ ስለሚኖር ገበሬ እምናወራ ከሆነ በጣም አስቸጋሪ ነው የሚሆነው። ጋሽ መኮንን ከመጡ የተወሰነ ጊዜ ሆኗቸው ሊሆን ይችላል ያለውን ነባራ ሁኔታ በእርግጥ እርሳቸው ሲወጡ እኛ አልተወለድን ይሆናል። ግን ትግራይ ውስጥ ያለው ነባራዊ ሀቅ ከህዝባችን ስር ቁጭ ብለን እያየነው ነው። መጓደሎች አሉ፣ ክፍተቶች አሉ። እኛ ጋር አልደረሰ ማለት ሌሎች ጋር አልደረሰም ብለን ቅድም እንደተባለው አልደመደምንም። ግን ይሄ የሚፈታው እንዴት ነው በሚለው ላይ ነው የምንለያየው ከሌሎች ጋር። ፌስቡክ ላይ በመለጠፍ በመሳደብ ሰልፍ በመውጣት አይፈታም። እነዚህ ይሄ ድርጅት ችግር ፈጥሮ ከሆነ ፍትህ አጓድሎ ከሆነ ዲሞክራሲ ያላሰፈነ ከሆነ አቅፎ የያዘው ህዝቡ ነው። ህዝቡ መሀል ነው ያለው። አስቀንጥሮ መጣል የሚችለው ህዝቡ ነው። አማራጭ ሀሳብ ይዘን በመግባት ነው። አማራጭ ሀሳብ ይዘን እንዳንገባ እንቅፋቶች ሊኖሩ ይችላሉ። አሁን አልደረሰንም ማለት ነገ አይደርስም ማለት አይደለም። ቢሆንም ግን የመጨረሻው ደረጃ ድረስ እንታገላለን። ምናልባት እንደው አጠር አድርገው በአንድ ደቂቃ እንዲመለሱት እዚች ላይ አሁን ያሉ ቻናሎችን ካልተጠቀማችሁ ችግሮች መኖራቸውን ከገበሬው ጋር የተያዘውን ወዘተ ችግር መኖሩን የተለያየ ቻናል ተጠቅማችሁ ለህብረተሰቡ ካላሳወቃችሁ ነገ ህብረተሰቡ እናንተ የተሻለ ሀሳብ እንዳላችሁ በምን አውቆ ነው ይመርጣችሁ? ጥሩ። አሁን ይዘነው የመጣ ነው አስተሳሰብ ይህን እነኚህ ችግሮችን በሚፈታ መልኩ ነው። ለእነዚህንም አቅጣጫ አስቀምጠን የመጣ ነው። ስለዚህ እነዚህ ያስቀመጥናቸው አቅጣጫዎች ደግሞ ከተለያዩ የህብረተሰብ ክፍሎች ጋር እየተወያየንበት ነው። መስተካከል አለበት አይ አይደለም፣ ችግር ቢኖርም እያየ ነው፣ ቢሆንም መፈታት ያለበት በእንደዚህ መልኩ ነው። ገበሬው ጋር እየወረድን ነው፣ እየተወያየበት ነው፣ ወጣቱ እየሄድንበት ነው። ስራ አጥነት አለ፣ ሌሎች ችግሮች አሉ። ወጣቱ ራሱ አስተያየት እየሰጠበት ነው። መፍትሄ መሆን የሚችለው ከህዝቡ ነው መቀዳት ያለበት ብለን ስለምናምን ጊዜ ካለ ቅድም የተነሳው ከዚህ ከጠላት አለ ወይ ከሚለው አንጻር ቅድም እንደተባለው ጠላት አለው፣ ትንሽም ትልቅ። እኛ ህዝብ መንገድ ዘጋብን፣ ህዝብ ጠላታችን ነው አላልንም። የፖለቲካ ኃይሎች የሚያደርጉት ነገር ግን ሀይባይ ከሌላቸው እነሱም ጠላት ሆነው ሌላ አይዞህ ባይ ኃይልም አለ ማለት ነው። ስለዚህ መንገድ መዘጋቱ ብቻ አይደለም። በተለያየ ጊዜ የትግራይ ተወላጆች ከአማራ ክልል ባህር ዳርም ወልዲያም ከጎንደርም ከ110,000 በላይ ህዝብ ንብረቱ ተዘርፎ የተገደለው ተገድሎ ባዶ እጁ ይወጣ ነው። በዚህ ጊዜ የክልሉ አስተዳደር ራሱ ኖ ማለትም አልቻለም። የፌዴራል መንግስትም ጣልቃ ገብቶ ይሄን ማስቆም እንኳን አልቻለም። በየጊዜው የሚሆኑ እየተከሰቱ ያሉ ነገሮች ክልሎቹም ራሳቸው እርምጃ ካልወሰዱ የፌዴራል መንግስትም ኖ እየተደረገ ያለው ነገር በእንደዚህ መልኩ ነው መሆን ያለበት አቁሙ ማለት ካልቻለ፣ እጁ ማስገባት ካልቻለ እዚህ ጋር ልንለው የምንችለው ነገር ወይ እንዲሆን ፈልጎታል፣ የፌዴራል መንግስትም ጭምር ማለት ነው እየተደረገ ያለው እንዲሆን ፈልጎታል፣ ወይም ደግሞ እነዛ እያደረጉ ያሉት አካላት ያው የለውጡ ተባባሪ ናቸው ተብሎ ስለሚታሰብ እነሱ እንዳያኮርፉ በሚል እንደፈለጉ እንዲፈነጩ እየተፈለገ ይመስለናል። እና በትክክል ጠላት አለው። እሺ፣ እጅግ በጣም አመሰግናለሁ። እስኪ የተነሳው ላይ ሀሳብ ይስጡ። እሺ፣ እንግዲህ ያው በድጋሚ አሁንም ቅድም ሀሳቡ ትንሽ ተነስተዋልና እኛ እንደ ትዴት የትግራይ ህዝብ ትላንት ዛሬ ነገም ቢሆን ጠላት የለውም ብለን እናምናለን። የትግራይ ህዝብ ጠላት እኮ አንድና አንድ እኮ ራሱ የመሰከረው ህወሓት ነው። በነገራችን ላይ አንድ ግለሰብ ጎንደር አካባቢ ይመስለኛል ያየሁት ይመስለኛል ትግራይን እንጨብጣታለን ያለ አንድ ግለሰብ የአማራ ህዝብ ይወክላል ብዬ አላምንም እኔ። ምክንያቱ የአማራ ህዝብ እና የትግራይ ህዝብ በእምነት በታሪክ በመልክም ሳይቀር የሚመሳሰል ህዝብ ነው። ይህ ምናልባት አንድ የትግራይ ተወላጅና አንድ የአማራ ተወላጅ አንድ ላይ ከሄዱ የምትለያቸው በቋንቋ ሊሆን ይችላል፣ በመልካቸው አይለያዩም። ስለዚህ የትግራይ ህዝብ ጠላት የለውም። ኤክስተርናል የሆነ ጠላት በጭራሽ የለውም የትግራይ ህዝብ በጭራሽ። የፖለቲካ ኃይሎች ያመጡት ችግር አለው ያው
ህወሓትም የራሱን እድሜ ለማራዘም መጣብህ በነገራችን ላይ ህወሓት መጣብህ ያለ ለትግራይ ህዝብ ይነግረው ህወሓት እንጂ መጣሁብክ ያለ ሌላ ኢትዮጵያ ህዝብ እኔ አላየሁም ባይኔ መጣሁብክ ዛሬ ብሎ የዘመተ ህዝብ አላየሁም መጣብህ ያለ ግን ይነግረዋል ስለዚህ መጣብህ ያለ ሲነግረው የመጣብህ ማን ነው ብሎ መጠየቅ ደግሞ ጤናኛ ነው ይሄ በሽታ አይደለም ህመም አይደለም ስለዚህ ውጪ የሆነ ከትግራይ ውጪ የሆነ የትግራይ ህዝብን አጠፋለሁ የትግራይ ህዝብ ላይ ጦርነት ተቀሰቅሳለሁ ያለ ህዝብ የለም አዎ መንገድ ተዘግቷል መንገድ የዘጋው እኮ ያማራ ህዝብ አይደለም ግለሰቦች ናቸው እኮ ግለሰቦቹ ፖለቲካ ችግር አለባቸው ከጀርባ ምን አላቸው ሌላ ጉዳይ ነው ነገር ግን ግለሰቦች ናቸው ዛሬም እኮ አማራ ክልል ውስጥ የሚኖር ማአት የትግራይ ህዝብ አለ በሰላም የሚኖር አይደል እንዴ ነገም በሰላም የሚኖር ማአት የትግራይ ተወላጅ አለ አማራ ክልል ላይ ሌላም ክልል ላይ እንደዚያው ስለዚህ ልክ መፈናቀሉም ቢሆን ጥቃቱም ቢሆን ልክ በትግራይ ህዝብ ላይ የተደረገ ተደርጎ መወሰድ ያለበት አይመስለኝም ችግር አለ አዎ በአገሬ የተፈጠረ ችግር ነው በኢትዮጵያ ህዝብ በእምነት የሚኖር ስለሆነ አብሮ የመኖር ልምድ ስላለው እንጂ እንደ ህወሓትማ ቢሆን እኮ አንድም የትግራይ ተወላጅ እኮ ከትግራይ ውጭ አይኖርም ነበር እስካሁን ድረስ ለምንድነው እውነታውን ምን ደብቀው ስቲል ነው እኮ የትግራይ ህዝብ እኮ ከትግራይ ውጭ እንዳይሰራ ያደረገ ያለው እኮ ነገሩን ያከረረ ያለው እኮ ህወሓት ነው ካዲፓ ጋር ስለዚህ ጠቅለል ሳደርገው እኔ የትግራይ ህዝብ ውጫው ጠላት የለው የፖለቲካ ችግር ግን አለ የፖለቲካ ችግሩ ደግሞ አዴፓላ ህወሓት ላይ ያለው ችግር ነው እሺ አመሰግናለሁ እንግዲህ እንደማጠቃለያ ሰዓታችንም ስለሌለ ሁለት ሐሳብ በጥቅል አነሳለሁ እንደደረሳችሁ ሐሳብ ትስጡልኝና እንጨርሳለን አንደኛው ሐሳብ የዚህ ቅርብ ጊዜ እንደ ሀገር አማራ ክልል ላይ በተፈጠረው ጉዳይ ላይ ህወሓት መግለጫ አውጥቶ እንደነበር ታውቃላችሁና ለዛ ለህወሓት መግለጫ አዴፓም ደግሞ የመልስ ምትሰጥቷል ሁለቱም እጮት አይፈጥርም እነት ለመናገር ማለት ነው ግን እንደ ትግራይ ፖለቲከኞች እናንተ የህወሓቱ ላይ ሐሳብ እንድትሰጡ ይፈልጋለሁ ቀድሞ ያወጣው እሱ ስለሆነ ነው ምን ተሰማችሁ እሱኛው ላይ የሚል ነገር ነው ሁለተኛው ሐሳብ ደግሞ የትግራይ ህዝብ ትልቅ ኢትዮጵያዊ ነው የሚል ሁሉም የሚያምንበት ነገር አለ ኢትዮጵያዊነት ከተለካ ከዛ መጀመር አለበት የሚሉ ሰዎች አሉ ያስማማል ያሳብና አሁን ግን ባልተለመደ መልኩ መገንጠል የሚል ነገርና እንደውም እንደው ክልል ኮንፌዴሬሽን አይነት ነገር መመስረት የሚል አይነት ግፊት እንዳለ ይታወቃል ይሄ የህዝቡ ስሜት ነው የህዝቡ ስነልቦና መገንጠል ላይ መጥቷል የህወሓት ነው የናንተስ ነው ወይ የማን ነው ይሄ እነተኛ ሐሳብ ነው የሚለውን ልጀምር ኦኬ መጀመሪያ በመግለጫው በተመለከተ መግለጫ መውጣት ነበረበት ወይ እንላለን አዎ ነበረበት ጊዜው የተበቀ ነው ወይ አዎ ነው ምክንያቱም የተፈጠሩ አክሲደንቶች ስለነበሩ ማለት ነው መግለጫው ጤናማውንን ካየ ነው ህወሓትን ያወጣው መግለጫ መጀመሪያ የአማራ ህዝብ ከትምክህት ጋር እንደማይገናኝ ብሪፍ አድርጓል በርግጥ አንዳንድ ኃይሎች አቢዙ ስለደረጉት ሲያደርጉት አይተናል ግን ያም ጥሩ ነው ከዛን ጀምር የአማራ ህዝብ ሌላ ነው ትምክህት ሌላ ነው ብሎ ለማስረዳት የሄደበት ርቀት ጥሩ ነው ሁለተኛ በጣም ዘገየም ምክንያቱም ያ ነው ምንድነው መግለጫው ዘገየ ነው ይዘቱ ምን ይመስላል በጣም መጠንከር ነበረበት ከአዴፓ ማልፎ ፌደራል መንግስት በትክክለኛ መንካት ነበረበት የመገንጠል ስሜት በተመለከተ አዎ አለ ለምንድነው ያለው ጠላት የለም እየተባለ ነው ህዝቡ እኮ ይታዘበናል አሁን በቴሌቪዥን ያያናል በቴሌቪዥን ሲያያየን እንዴ የትግራይ ህዝብ 100 ምናምን ሺህ ተፈናቅሎ ተመቶ ተሰቃይቶ ያለ ጠላት የለው መንገድ የተዘጉ ግለሰቦች ናቸው ኃይሎች ናቸው ከግለሰቦች አይደሉም እንጨብጣለን ያሉ ከተቋሚ ፓርቲ እስከ ገዢ ፓርቲ መሬት እናስመልሳለን የሚል አካል ከጎናችን አስቀምጠን ጠላት የለን ብለ ማውራት ምን ማለት ነው ምን ማለት ነው እኛ እንደ ባይቶና አንድም ሰው እንዴ ማለት አንድም ሰው ነው ሁለት ስም ነው ተብለዋል እኛ ግን እንደ ባይቶና አንድም ሰው የትግራይ ተወላጅ ጫፉ እንዲነካ አንፈቅድም ስለዚህ ጫፉ ከተነካ የትግራይ ህዝብ ተነካ ነው ለኛ ስለዚህ ጠላትም አለ የመገንጠል ስሜትም ይህንን የወለደው ነው ቲፒኤልኤፍ ወይም ሌላ ያመጣው አይደለም እሺ ምሎ ምንድነው ኢዳፓና ዋት ለብዙ ጊዜ አብረው የተንቀሳቀሱ መንግስት እስከሚመሰረት አብረው የቆዩ ለ20 አመት ለ30 አመት አብረው ያስተዳደሩ ኃይሎች ናቸው እነዚህ ሁለቱም ምንም ልዩነት የላቸው ኢህአዴግ ያመጣው ነው ሁሉም ስህተት እነዚህ ሰዎች ስህተት ካላቸው ከስተት የሚጠየቁት ጥሩ ነገር ከሰሩ ደግሞ የሚመሰገኑበት ሁሉም ናቸው አረም አለባቸው የመገንጠል ደግሞ የትግራይ ህዝብ ኢትዮጵያ ሲባል ትግራይ ነው ስለዚህ
በፍጹም እኔ አንድ ሪፖርተር ሰጥቷል ዶክተር ደብረጽዮን የትግራይ ህዝብ የመገንጠል ስሜት ያሳየ ነው የሚል ገልጸዋል ለሪፖርት ይሄ ተቅላላ በምን መሰረት ነው መቼ ተጠይቁ ነው የትግራይ ህዝብ በየትኛው መስፈርት ነው እንደዚህ ያለ ስሜት አለው የሚባለው አሉ ባንዳዎች አሉ እንገነጠላን የሚሉ አሉ ለብቻቸው ትግራይ እንጥለው እንጃ እንደ አምባሻ ሊቆርሷት የሚፈልጉ ኃይሎች ሊኖር ይችላሉ የትግራይ ህዝብ ግን መጀመሪያ ነገር ኢትዮጵያ የመሰረተ ማን ሆነና ነው ከኢትዮጵያ የሚገነጠል አመሰግናለሁ አመሰግናለሁ በመገንጠል የሚለው ጀምር ኢትዮጵያ መጀመሪያ ላንተ ብጠይቅ ደስ ይለኛል ኢትዮጵያ የማን ናት ማን ነው ተገንጣይ ማን ነው ኢትዮጵያን ይዘው የሚቀር ስለዚህ ኢትዮጵያ ከኢትዮጵያ እንገነጠላል ከየት ወዴት ኢትዮጵያ እኮ ራሱ ትግራይ ነው እንዳሉት ማለት ስለዚህ ይሄ መታረም ያለበት ነው አሁንም ለኢትዮጵያ ዋጋ የሚከፍሉ ጅግኖች አሉ ትናንትና ጀነራሎች የከፈሉት ለኢትዮጵያ ብሎ ነው እንዲያውም ቅር ያለ ነገር አለ አስክሬን መቀበር ነበርበት እዚሁ አዲስ አበባ ነበር ምክንያቱም ኢትዮጵያ ይመራ የኢትዮጵያ መከላከያ ይመራ ነበር የተሰወነ ወደ ትግራይ መሄድ አልነበረበት የሚላቋም አለኝ የራስየን ማለት እና ኢትዮጵያ ከትግራይ ከኢትዮጵያ ተገነጥላለች አዋሃት ከትግራይ ተገነጥላለች አሁን ታገላለ ቅድም ያነሳናችሁ የፖለቲካ ምዳሩ ዝግ ባለበት ሰዓት የትግራይ ህዝብ ሌላ ሐሳብ ማራጭ አማራጭ መንገድ እንዳያገኝ በተዘጋበት ሰዓት የትግራይ ህዝብ ለመገንጠል ስሜት አለው የራሱ ስሜት ከሆነ እንጃ እነሱማ ከኢትዮጵያም እኮ ተነጥሮ አጫፍ ላይ ነው ያሉት በእነሱ ካሳሰሙ ወጥቷል በ2008 አካባቢ አዲስ ማን ኢትዮጵያ ሲል የነበረ ዛሬ ኢትዮጵያ ለኔ ካልሆነች በተሚልም ይጻራካል በአክቲቪስቶች በእነሱ ካድሬዎች ማለት እና ይሄ መታረም ያለበት ነው ሌላው በመግለጫ በሁለት መግለጫው የተባለው የእቃቃ ጨዋታ ነው አንደኛ ምልክትም አለው ሐሳብ ጨርሷል ሁለቱም ድርጅቶች ለትግራይ ህዝብ ለአማራ ህዝብ የማይመጥኑ በስድብ ብቻ ህዝቡ ለመብራት የሚያስው ሐሳብ የጨረሱ ምልክት ያሳያል አመሰግናለሁ እሺ አቶ መብራት የህወሓት መግለጫ ከወቅታዊነቱ ጋር የተያዘ በትክክል መሰጠት ነበርበት ከተከሰተው ክስተት አንጻር መሰጠት የነበረበት መግለጫ ነው ወረዲ በዛውን ያዘ ከይዘቱ አንጻር ስናየው ግን አሁን ለምሳሌ ከህገ መንግስት አከባበር ከሲዳማ ክልል የመሆን ወይም የደቡብ ክልል የመሆን ጥያቄዎች ጋር ተያይዞ እንዲሁም ደግሞ የተከሰተው የመግደል የመፈንቅለ መንግስትና የግድያ ሂደቶች በገለልተኛ አካል እንዲጣራ በሚል የተነሱት ሐሳቦች ካልሆነ በስተቀር ሌሎቹ በጣም የዘገዩ ናቸው። ለአዴፓ የተሰጠው ይቅርታ እንዲጠየቅ ህገ መንግስት እንዲያከብር ወይም ሌሎች የተባሉት ነገሮች በጣም የዘገዩ ናቸው። ከሲዳማ ጋር የተያያዘው ተገቢ ነው። በህገ መንግስቱ መሰረት እንዲፈታ ነው የሚለው። አዎ አይ ለምን አነሳውኝ ባለፈው ሲዳማዎችን አነጋግሬ ነበርና ወቅታዊም ስለሆነ ነው ምንድነው ከዚህ በፊት سنታገል ነበር የከለከለን ህዋት ነው ይላሉ ባንድ መስመር አሁን ደግሞ ህዋት መብታቸው ይከበርላቸው አለ አሁን በአምና በሬ አይደለም ያረስን ያለ ነው አሁን ላለው ሁኔታ አሁን ድሪቶች የራሳቸው ጨዋታ አላቸው አዎ ጨዋታ አላቸው ጨዋታውን ህግ አውቆ ያው መጫወቱ ላይ ነው ስለዚህ ህዋት የሰጠው መግለጫ ትክክል ነው በሚል አንጻር እንም ወስዶ ነው የመገንጠል ሁኔታ ህዝቡ ላይ በተለይ አለ አሁን ህዝቡ ላይ ቅድም ስናነሳቸው የነበሩ ናቸው ገፊ ኃይል አለ መሰረት ነው የትግራይ ህዝብ የኢትዮጵያ መሰረት ነው አዎ በዚህ ላይ የሚከራከር አካል የለም ገፊ ካለ ግን የትግራይ ህዝብ ቢያንስ እንኳን ለደህንነቱ ዋስትና የሚሆነው ከለላ ይፈልጋል ስለዚህ መገንጠል አለ ወይ የሚለው ስሜት ዋለ እሺ አመሰግናለሁ አቶ ሀጎስ እንደ ማጠቃለያ ሐሳብ እንግዲህ ሁለቱ ላይ ነው ሐሳብ የሚሰጡኝ የመገንጠል ስሜት ህዝቡ ላይ በተለይ አለ ወይ የሚለውን እሱኛውን ቢመልሱልኝ ሌላኛው መግለጫው ላይ አጠራርገው ቢነግሩኝ እቺኛውን ሐሳብ እሺ እንግዲህ አብዛኛው ተገልጿልና እኔ አጠራርጌ ነው የምገልጸው በመጀመሪያ ደረጃ
በትግራይ ህዝብ አይምሮ የመገንጠል ዓላማ አለ ወይ ሐሳብ አለ ወይ ሲባል ሲጀመር ኢትዮጵያዊ ማን ሆነና ማን ይገነጠላል? እኔ እኮ በጣም የማይገባኝ ነገር ይሄ ጌም እኮ አይደለም መገንጠል በነገራችን ላይ እኛ ስላወራ ነው አይደለም በጣም ከባድ ነገር ነው መቼም በኢትዮጵያ ውስጥ ግን በአለም ደረጃ ያለው ሰው መገንጠል ምን መስፈርት እንዳለው ሁሉም ሰው ያውቃል ዛሬ የትግራይ ህዝብ ስለመገንጠል የሚያወራበት ጊዜ የማይለውም ሰዓትም የለውም ዛሬ የትግራይ ህዝብ የሚያወራው ስለ መሰረታዊ ነገር ነው መቼ ነው መሰረታዊ ነገር መቼ ተማላና ነው ስለመገንጠል የሚያወራው ሲጀመር ለመገንጠል እኮ መበደል አለበት የትግራይ ህዝብ ማን ነው የበደለው ማን ነው የበደለው እኔ ሰንስ ከህወሓት የበለጠ በዳ የታገኝቶ ነው የትግራይ ህዝብ የሚገነጠለው ይልቁንስ መገንጠል ጥያቄ መጠየቅ የነበረበት ከጠየቀ ከህወሓት ነው ስለዚህ በጭራሽ በትግራይ ህዝብ የመገንጠል ጥያቄ በጭራሽ የለም ህዝቡ ላይ ገብተን ማየት እንችላለን እንደውም ህዝቡ እኛ የምንፈልገው ቦታ ላይ ሄደን ሰርተን እንዳንኖር ከኢትዮጵያ ህዝብ ጋር እንዳንስማማ ያደረገን ህወሓት ነው ይላል ያለው እንኳን ሊገነጠል ለእያንዳንዱ ቤተሰብ ሚስት ወይም ባል ከሌላ ቦታ ነው ማለት ከሌላ ቦታ ነው ማለት ወይ አማራ ነው ወይ ኦሮሞ ነው ወይ ደቡብ ነው የት ነው የምትገነጥለው ምንድን ነው ያደረሰው ኤርትራ ከኛ መገንጠል ዋኮ መማር እንችላለን ዛሬ እየተለቃቀስን እኮ ነው ከ20 አመት በኋላ ስለዚህ የትግራይ ህዝብ ጥያቄ አይደለም ይሄ ባጭሩ ሌላ ሁለተኛ መግለጫው እኔ እንደ ግልም እንደ ታንድም ተገቢ አይደለም ባይ ነኝ ምክንያቱም ዛሬ ኢትዮጵያ ችግር ገጥሟት በችግር ያለች ትላልቅ የሚባሉ የሥራ ኃላፊዎች አገር የሚመሩ ግለሰቦችን በመቱበት ሰዓት አንተ ነህ ጥፋተኛና አንተ ይቅርታ ጠይቅ ማለት ምን ማለት ነው? አንደኛ የኢህአደግ አባል ድርጅቶች አሉ ስብሰባ ላይ ተገናኝተው በየጊዜው ይሰበሰባሉ ችግራቸው መገምገም የነበረባቸው እነሱ በስብሰባ ላይ ነው እንጂ ለኢትዮጵያ ህዝብ አውጥተህ ጥፋተኛ እሱ ነው እኔ አይደለሁም ማለት ይሄ ከወንጀል ነጻ ያስደርግም በግሌ ሌላ ሁለተኛ እነዚህ ግለሰቦች እኮ የፌደራል የመከላከያ ኃላፊ ናቸው መግለጫ ማውጣት ያለበት እኮ ፌደራል መንግስት ነው እንጂ ህወሓት አይደለም ይሄ ሰውዬ መከላከያ ነው የህወሓት አባል አይደለም ነው ወይስ ህወሓት አሁን ደርሶ ለሰውአዊ መብት ተሟጋች ሆኖ ነው አልገባኝም ስለዚህ ተገቢ አይደለም ባዴንም ቢሆን ህወሓትም ያወጡት መግለጫ ተገቢ አይደለም ለፌደራል መንግስት ስልጣንም ጭምር የተቀራመተ ነው ብዬ ነው የምጠ እጅግ በጣም አመሰግናለሁ አቶ ክንፈ ገብረ ዮሐንስ ከባይቶና አቶ መኮንን ዘለሉ ከትግራይ ዴሞክራሲያዊ ትብብር አቶ ገብረ ሚካኤል ተስፋዬ ከአረና አቶ መብራቱ ስዩም ከባይቶና እንዲሁም ደግሞ አቶ ሃጎስ ግደይ ከትግራይ ዴሞክራሲያዊ ትብብር እዚህ ድረስ መጣችሁ በክልላችሁ ጉዳይ ላይ የዚህን ያህል ውይይት ከኔ ጋር ስላረጋችሁ እጅግ አድርጌ አመሰግናለሁ እንግዲህ ተመልካቾቻችን ሳምንታዊው ሰፊው ምህዳር የተከታተላችሁትን ይመስል ነበር በትግራይ ክልል ያለውን አጠቃላይ ነባራዊ ሁኔታ ምን እንደሚመስል መጠነኛ ግንዛቤ ከተቃዋሚ የፖለቲካ ፓርቲዎችን ላገኛችሁ ተስፋ አድርጋለሁ ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን ውይይቱን እየመራው ዘላለም ደረጃ አብሬያችሁ ቆይታ አድርጌያለሁ መልካም ሳምንት ይሁንላችሁ